ወንዶች ይህን ወደ እኔ የወንድ ልጅ ልብ ልክ እንደ ብሉቱዝ ነው። አንተም ነገ እጩ መላጣ ወይም ግንባራም እንደምትሆን ስማ። ሰላም ሰላም፣ ውድ እስካት ማቲ ዩቱብ ቻናል ቤተሰቦች፣ አም እስካት ነኝ። የማቲ እንግዲህ ተመልካቾቼ፣ አው ጠፍቻለሁ። በቃ አለቀ፣ በቃ ያለፈውን እንርሰው፣ መቀዘው ይድ ጠፍቻለሁ። አውቃለሁ፣ ያው መጥፋት ደግሞ ያለ ነው። አው ያለ ነው፣ መጥፋት ያለ ነው። በእኔ አልተጀመረም። እንኳን ማብራት እየጠፋ አይደል? እኔ ብጠፋ ምን ሆኑ የሚከብደው? እናም ጠፍቻለሁ፣ አውቃለሁ። ያው በትምህርት ምክንያት ነው። ያ እኔ ወንድማችሁ የኢትዮጵያን ስም ለማስጠራት ትምህርቴን ወጥሬ እየተማርኩኝ ነው። ምን ትላላችሁ? ኮሜንት ላይ ጻፉልኝ። ለማንኛውም ዛሬ አዝናኝ የሆኑና ሶሻል ሚዲያዎችን እያንቀጠቀጡ ያሉ ቪዲዮዎችን ሰብሰብ አድርጌ ለእናንተ እንዲህ አምጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ከእናንተ የምጠበቁ ምን ነበር ያልኳችሁ? ከዚህ በፊት አዲስ የነበራችሁ ሰብስክራይብ በማድረግ መግባት፣ ነባር ደግሞ ላይክ እንዲሁም ኮሜንት ካላችሁ አስተያየት መስጠት። ያ ይሄ ነው የእናንተ ስራ። እንግዲህ ዛሬ በመነጽር ነው የመጣሁት። ያው እንዳትናደዱ፣ አይኔ ያው ትንሽ እንትን ጀምሮ ነው፣ ብዙም እንዳማትናደዱ አምናለሁ። ለማንኛውም ወደ ዛሬው ቪዲዮ እንሂድ። አዎ ዘይት እንግዲህ ሌላ ታሪክ ውስጥ እየገባ ነው ቲክቶክ ላይ። እስቲ ስለ ዘይት አንዳንድ ቪዲዮዎችን አይተን እንመለስ። ዘይት ገዝቼ መጣ ይሄው በለጡ አስቀምጭ። ያው እንዳያችሁት ለዘይት እስከ መጋደል ድረስ እናቶች እየደረሱ ነው ትላለ። እና ብዙ ያልታዩ ቪዲዮዎች አሉ፣ በጣም ብዙ። ያ በጣም ብዙ አሉ። ዘይት እንግዲህ ሰውን እንዲያረገ ነው። ሀንግም ተጀምሯል። እድሜ ለዘይት መደጋገፍ አለብን እርስ በርስ። ዘይት የሌለው ላለው ማን ነው? ያለው ለሌለው ነው። አዎ የሌለው ላለው ያለው ለሌለው፣ የሌለው ካለው ይውሰድ አይደል የሚባለው? አዎ እንደዛ ነው። እንቀጥል። ስለ መላጣ ወይም ስለ ግንባር እቺ ልጅ የምትለው ነገር አለ፣ ተከታትለን እንመለስ። ጸጉራቸው በገባ ሰዎች ወይም በግንባራም ሰዎች ሙድ የምትይዙ ሰዎች አላችሁ እናስባችሁ። በመጀመሪያ ፈጣሪ የሚወደውን ሰው ነው ገልጦ የሚያየው። ሲቀጠል ደግሞ አንተም ነገ እጩ መላጣ ወይም ግንባራም እንደምትሆን እያሰብክ ሙድ አትያዝ። እንግዲህ ሰይፉ ብቻ እንዳይሰማ እኔ ሌላ የሚለው ነገር የለኝም። ማን ያውቃል? የእሷም ጸጉር እኮ የፈረስ ጭራ ሊሆን ይችላል። ሌላው ደግሞ ሰሞኑን በሶሻል ሚዲያ ካገኘኋቸው ቪዲዮዎች መካከል አንዱ ደግሞ እንጀራ ሌላ ታሪክ ውስጥ ገብቷል። እንጀራ ሌላ ታሪክ ውስጥ እየገባ ነው። ዛሬ ምሳ አምባሻ ነው አይደል የበላሁት? እና እኔ እንጀራ እንዴት ሰሞኑን ጠፋ ስል ቻይኖች በሌላ ስታይል እየሸመቱት ነው። ኦቨርፋስት አድርገው እንግዲህ አከምባሎ የለ ምናምን የለ አብሲት ያለ አብሲት አለ መሰለኝ፣ ብቻ ሌላ ታሪክ ውስጥ አስገብተዋል።
ተመልከቱት። እንግዲህ ይሄ ልጅ ደግሞ ማኪና ለምትወዱ ሴቶች መልእክት አለው። ተከታተልን መልስ። እስማ የኔት ማኪና ያለው ፍቅረኛ ከሆነ የምትፈልጊው በጣም ቀላል ነው። ሁለት ማኪና ግዢና አንዱን ስጪው። እስማ how many times you get told you before you know that Nigeria is not for you? ያለውን ሰምታችኋል? ያው በጸጋ መቀበል ነው። ሁለት መግዛት አንዱን ያ እኔ አላልኩም ልጁን ያለው። አቢ ጉዲ ፈላ። ሌላው ደግሞ ሰሞኑን በሶሻል ሚዲያ ካገኘዋቸው ቪዲዮዎች መካከል ይሄ ሰውዬ ምን ለማለት ፈልጎ ነው? እኔ አልገባኝም። ይውትና ኮሜንት ላይ ጻፉልኝ። እሺ የኢትዮጵያ ከ20 ብር ጀርባ ላይ ያለው ተወዳጅ ወጣት መሪ ማን ይባላል? ስለቆንዳታ እሺ አንተጥሮ ምንድን በኢትዮጵያ በ20 ብር ጀርባ ላይ ያለው ተወዳጅ መሪ ኢትዮጵያዊ መሪ ወጣት መሪ ማን ይባላል? ስሙ እንዳጠሮ እንዴት አልወደውማ ስሙን አጣቀው ችግር የለውም ሽሮ ታመመች አሉ። ሽሮ ታመመች ሆስፒታል እየወሰድኩ ነው አለ አንዱ። እንዴት ሽሮ ሊታመም ይችላል? ሃው ነው የሚባለው አይደል በፈረንጆች ቋንቋ? ሃው ብዬ ጠየቅኩኝ። መልሱም ይሄ ነው። ተመልከቱት። ሃቲ አቤ እንዴ ሽሮ ነው ዘውዴት ነው የምትሄደው? ላስወጋው ምንድነው ብታስወጋው? ዘይት ላስወጋው? ዘይት ላስወጋው? ወይ ድላችን። እንግዲህ ቸርች ሌላ ታሪክ ውስጥ ገብቷል። ቸርች ማን ነው? ቤተክርስቲያን ነው ባለው አይደለ? ቤተክርስቲያን ሌላ ታሪክ ውስጥ እየገባም ነው ገብቷል። ሰሞኑን ካገኘዋቸው ቪዲዮዎች መካከል በጣም የተደነኩበት ቪዲዮ አለ። ጉድ እኮ ነው። ለማንኛውም ህፃኑ የሚሰራውን ስራ በቸርች በጉባኤዎች ፊት ለፊት በፕሮግራም መሃል ማይክ ይዞ የሚያደርገውን ስራ እስቲ ተመልክተን እንመለስ። ኢየሱስ ጌታ አሜን። ሃሌሉያ። አቤት ነው የሆነ ማርቆስ ደግሞ እስቆበታል። አው ሱን ያልኩኮ አንተ ወይ ደንስ ወይ ጀርጭ የሆነ ነገር አምጣ።
ማደልስ ሆነ ከፊት ትምርት ቤታችን ውስጥ የሚደረጉት ነገር አልገባኝም እኔ ትምርት ቤት ውስጥ የሚደረገው ነገር ለትምርት ነው ለጭፋራ ነው የምትሄዱት? አው አንተ ነው ማለት ለትምርት ነው ለጭፋራ ነው የምትሄዱት? ትምርት ቤት ዳንስ እየለቀቁ ምን አለ አንዴ አንዳንዴ እንዶ ቢያንስ እያጠናችሁ ለግሩፕ እያጠናችሁ ላይብረሪ ለምናም ቪዲዮ ብትለቁ እ እየጨፈርክ ተለቃለ እንዴ ማብት ነው የወንድ ልጅ ልብ ብሉቱዝ ነው እንዴ ብሉቱዝ ነው እንዴ የወንድ ልጅ ልብ ብሉቱዝ ነው አለች ተከታትለን እንመለስ የወንድ ልጅ ልብ ልክ እንደ ብሉቱዝ ነው ያገኘውን ነገር ባገኘው አጋጣሚ ኮኔክት ያደርጋል የሴት ልጅ ልብ ግን ልክ እንደ ዋይፋይ ነው ቅድሚያ ፓስወርድ ይጠይቃል እንደዚህ ከተባላማ አለቀልን አለቀልን ማለቃችን ነው ማሞታችን ነው በቃ ካሁን በኋላ ምን ተስፋለን ጭራሽ በሳፋ ምግብ ወይ ነው በእና በሳፋ ዘይት በተወደደ ዘመን በሳፋ ምግብ አፈር ደውል ባዶ ደን ይያሉ አይደውሉ አረ ነው ወይኔ ደስና ለምን ስማ ቀደም ሳውራት መልሰለኛ መጻበላ እንዴ አው ማለት እኮ እ አንተ አያሶ ካለ ይሄ አረ መርቂ ጋር ያበደ ሙሌ ነበር አይ ባሎ አቮካዶ አሎ ተቀል ወመን ቲማቲም ክርስቶስን በማይካ የካፕቶች በሚወሉበት ይገባላል በቃ ቀጣይ ላይ ደውልልናል ወቀደም እንዛ ሲበርስ ካፕቶ ላይ ወሰነው ለቀን ዳመረው በቃ ሻባቴ ንደውላል እሺ እሺ ካላ ብለ ሳልቅ ማንንም አይወጣም የምሬ ነው ሁሉም እንትሩ ነገር የሚመጣው ፈዩ አባ ላው ነው ማንንም ሰው ከሻሻማኔ ተነስቶ አስቀጥም ባክ በትልቁ አዙ እንጂ በትልቁ ከዚህ በላይ አርገማን ነው ቼቼ ያሰው ቼቼ ቆይ ይጎሳል እግዚአብሔር ነው ይጎሳል አንበሳ እኮ ነው ቼ በእግዚአብሔር ቼቼ አንበሳ እኮ ነው እንዴ ምን ይመጥል ይጎሳልን ቼ አንበሳ ነው አለን እንደዚህ ጀምራ አቆ ቼ ይጎሳል ጥሎ ገነየው ነው ይሄ ነገር አሳይ ማስቀጠል ነው ጁኒየር ተማሪው አልመጣም ተነገረ ያለው ችግሩ ምን ነው ከዚህ ጋር ተማሪ አስተዳደር የሚባለው ዛሬ አይደል ችግር የለው እንግዲህ በሳፋ መበላት ተጀምሯል አይዟችሁ እቺን ልጅ ካላስቆምን ሌላ ችግር ውስጥ ነው የምንገባው ማስቆም አለብን እረጋበይ እናት እረጋበይ ወንዶችዬ ነው ወደኒ ካሁን በኋላ ወሲብ ሲሰሩ ማለት ሴት ልጅን አይዬ እስከምትል ካልቀጠቀጣችሁት ከኔ ጋር ነው የምትጣሉ ይው በብሊታችሁ ማለት ይዛችሁ እንቅጥ ዱቅስ አድርጓት ወደ ሌላ ወንድ እንዳትሄድባችሁ ነው እንደዚህ ሌላ ላይፍ ላይ ኖርማል ላይፍ ላይ ደና ሁን እሺ ግን እዛች ቦታ ላይ እንቅጥ አልጋ ላይ ሰምታችኋል የትም ይሁን የትም ወሲብ ላይ መደቆስ አለበት ሴት ልጅ አንዴ ቂጧን አንዴ ምኖን አንዴ እጇን ስብርብር አድርጓት እ ከዛ ወዲ ደሞ ሰምታችኋል ከመሰባብሮ ሴቶች በጣም ነው የሚያናድዱት ሴት ማለት ቃራ ማለት ነው ሴት ማለት ውይ እሳት ናቸው እሳት እኔማ አቃጥሎ ሊገሉኝ ነው ስለዚህ እኔ ካናንተ ጋር ነኝ እናንተ ነው ማለክ ያለብኝ እኔ በምን ልሂድ ዛሬ ቪዲዮ እነመስል ነበር እንዶዳችሁ ተስፋ አደርጋለሁ ካናንተ የምትጠበቁ ምንድነው አዲስ ያሎናችሁ ላይክ እንዲሁም ደግሞ አዲስ ሆናችሁ ሰብስክራይብ በማድረግ ይሄን ቻናል ይቀላቀሉ እስኪመሽ ካናንተ ጋር ነበርኩኝ ጫልሙ አሁን ለተኛ ነው በጣም ማሽቷል ማብራት ደሞ የለም ቤታችን ላይ በጣም ተቸግረናል እባካችሁ ሰላማዊ ሰልፍ እንውጣ ብላል ሰማ ብላችኋል እንግዲህ
ማብራት በሌለበት ርክሙ መነንጽር ማድረግ ወይም በመሽት ማድረግ ያሰደበናል። ስለዚህ መነንጽራችንን ያወጣን ወደ ፕሮግራሙ ማለቂያ እንገባለን። አብራያችሁ የነበርኩት እኔ መንሱ ወይ እኔ ስካት ማቲ ነበርኩኝ። እስከመጨረሻው ስለጠበቃችሁኝ ከልቤ አመሰግናለሁ። ነገ እስከምንገናኝ ድረስ አይናችሁ ይጥፋ። Thank you.